ወይ ደም ስሶ ለሰይጣን ዘርን ኃይለ ዚያኪ ማርያም ጸሎት ይላ ግብርተ ኪላይ ማቲኪ ይቀበነ ያደነነ ለዓለም ዓለም አሜን። ጸሎት አለ ማርያም ስለታ ያደነነ ማቶላ ጸሎት አለ ማርያም ስለታ ለዘክሲያን ቀቡ ማቶላ ጸሎት አለ ማርያም ስለታ ለነፍሳተ ሙታን ነን ማቶላ አልወዛ ያበሉ እመቤታችን ወላዲተ አምላክ በጸሎቷ በምልጃዋ ከልጇ ከወዳጇ ተማልደን ማህረ ወልድየ ተዘከር ኪዳን ይብላ ተሳስብልን ለአባ ሕርያቆስ ስለ ቅዱስ ኤፍሬም ለአባ ጊዮርጊስ ስለ ቅዱሳን ሁሉ የተለመነች እመቤታችን አምላክ ወላዲተ አምላክ ለእኛም ትለመነን። አምላካችን እግዚአብሔር ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ሀገራችን ኢትዮጵያን ህዝባችንን በአይነ ምሕረት ይመልከትልን። ፈተናውን መከራውን ሰቆቃውን ሁሉ ከምድራችን ያርቅልን። የቸርነቱን ስራ ይስራልን። ጾማችን ጸሎታችን ምህላችን አስፈጽሞ ለብርሃነ ትንሣኤው በሕይወት በጤና ያደርሰን። የአባታችንን የወልደ ገብርኤል እነሱ በገነት መንግሥተ ሰማያት ያሳርፍልን። አቡነ ዘበሰማያት ወካይበን አሰበኩ ዘኩሎ የእዝ እግዚአብሔር አብ ለእግዚኦ መድኃኒነ ኢየሱስ ክርስቶስ ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ስላረፈው አባታችን ስለ ወልደ ገብርኤል እንዳግመኛ እንማልዳለን። በለመለመ ቦታና የረፍት ውሃ ባለበት ነፍሱን ነጻ ያደርግ ዘንድ ትንሣኤን በሰራባት ቀን ስጋውን ማስነሳትን ያሰባብር ዘንድ በእንተ ነፍሰ አቡነ ወልደ ገብርኤል በእንተ ነፍሰ አቡነ ወልደ ገብርኤል በእንተ ነፍሰ አቡነ ወልደ ገብርኤል ዘለረፍት ስልጣን ወቶ እግዚአብሔር አምላክነ በእንተ እለኖ ለነፍሰ አቡነ ወልደ ገብርኤል ለነፍሰ አቡነ ወልደ ገብርኤል ሁሉን የምትይዝ እግዚአብሔር ስላረፈ አባታችን ስለ ወልደ ገብርኤል ለምስ እንለምናለን ማልዳለን። በለመለመ ቦታና የረፍቷ ባለበት ነፍሱን ነጻ ታደርግ ዘንድ ትንሣኤን በሰራባት ቀን ስጋውን ማስነሳትን ታስተባብር ዘንድ በማይታበል ተስፋ መንግሥተ ሰማያትን አድለው። ስለ አባታችን ስለ አገልጋይ ስለ ወልደ ገብርኤል ነፍስ እንለምናለን ማልዳለን። ስለ አገልጋይ ስለ አባታችን ስለ ወልደ ገብርኤል ነፍስ እንለምናለን ማልዳለን። ስለ አገልጋይ ስለ አባታችን ስለ ወልደ ገብርኤል ነፍስ እንለምናለን ማልዳለን። መሃራ
نفس غاونا ولد قبر ما لنفس غاونا ولد قبر ما صابونا ولد جبريل لنفسه من غير نس عدر جاي على مكال كالبشر نتجن بزات ويجي باك زي ستاو سجاون كنفسه غار السما براس نس سامن قصة سمايات المادة لو سلا عقل جاي سلا باتاشن سلا ولد جبريل نفس لمن هلن مال دال سلا عقل جاي سلا باتاشن سلا ولد جبريل نفس لمن هلن مال دال سلا باتاشن سلا عقل جاي سلا باتاشن سلا ولد جبريل نفس لمن هلن مال دال ما لنفس عونا ولد جبريل مارا اجيوا لنفس عونا ولد جبريل مارا ያየውን ጆሮም ያልሰማውን በሰው ልብ ያልታሰበውን በጓጋ ሰጣን ተእግዚአብሔር ለሚወዱ እንዳዘጋጀላቸው መጣን የሚያሳርፍና የሚያረጋጋ ምን ቅዱስ መንፈስ ለቤተሰዎቹ ላሜን የሚያሳርፍና የሚያረጋጋ የሚያጽናና ቅዱስ መንፈስ ለቤተሰዎቹ ላሜን የሚያሳርፍና የሚያረጋጋ የሚያጽናና ቅዱስ መንፈስ ለቤተሰዎቹ ላሜን ጠባቂ ሆነ አድል በክርስቶስ በርሱ ያለ ክብር ጸላንተ ይገባል ከርሱ ጋራ ከመንፈስ ቅዱስም ጋራ يزياني وزلفني ولا Kiralaison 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 Kiralaison
አምላካችን እግዚአብሔር ሆይ አገልጋይህን የወልደ ገብርኤልን ነፍስ በገነት መንግሥተ ሰማያት ከማኅበረ ጻድቃን ከማኅበረ ቅዱሳን ከማኅበረ መላእክት ደምርልን ፍጹም መጽናናትን እንድታድለን ቅዱስ ፈቃድ ይሁንልን አቡነ ዘበሰማያት ቅዱስ